الله نقومنا يا وري أسران مرافع سرارتن ناوتنا يا قطر هيا أرتن نانا بالن سك قطر هيا سمنت يا مجرد شاطشون قطرج يا وري أسران مرافع أسرارت قطر هيا رات ببسيليا مالفو ود فيلفيا متو በጴርገንም ቃሉን ከተናገሩ በኋላ ወደ ኢጣሊ ወረዱ ከዚያም ስለፈጸሙ ሥራ ለእግዚአብሔር ጸጋ አደራ ወደ ተሰጡበት ወደ አንጾኪያ በመርከብ ሄዱ በደረሱም ጊዜ ቤተክርስቲያንን ሰብስበው እግዚአብሔር ከነሱ ጋራ ያደረገውን ሁሉ ለአህዛብም የሃይማኖትን ደጅ እንደከፈተላቸው ተናገሩ ከደቀ መዛሙርቱም ጋርም አያሌ ቀን ተቀመጡ ይላል አጭር ጸሎት እንጸልይ አምላካችን እግዚአብሔር ሆይ እናመሰግናለን እናከብራለን በመካከላችን በግርማ ሞገስ ስለነበርክ ጌታ ሆይ ስለነካን ስለዳሰስከን ስለአገኘህን እግዚአብሔር የዘላለም አምላክ ሆይ መንፈስ በመካከላችን በጸሎት በአምልኮ ጌታ ሆይ በሚደረጉት ፕሮግራሞች ላይ ሁሉ አንተን ስለአየን ክብር ሁሉ ለዘላለም ላንተ ይሁን ቀሪውን ጊዜና ሰዓት ሁሉ ደግሞ እንድትረከብ ዛሬ እንደገና ደግሞ በቃልህ እንድትናገረን ልባችንን እንድታገኝ ቀንበራችንን እንድትሰብር እግዚአብሔር ሆይ አንተ መተስክቶስደን ወይምኛ በዚህ ምድር በተፈቀደልን የድሜ ዘመን የተሰጠንን ሰርተን እስከምንሰበሰብባት እስከመጨረሻው ደቂቃ ድረስ አንተን ጌታ ሆይ ደስ አሰኝተን ፈቃድህን ፈጽመን ምናልፍበትን የቃልህን እውነትና ብርሃን እንድትገልጽልን እንጸልያለን እግዚአብሔር ሆይ ይህን የማይወድ ክፉ መልካም ነገር ሲኖር እግዚአብሔር አምላካችን ሆይ በረከተ ጥበብ የሚሰራ በኢየሱስ ክርስቶስን እቅዱን አስቀድመን እናፈርሰዋለን የፈረሰ ይሁን ድልፋንታ የለውም ይሄ የከበረ ጉባኤ ነው በክርስቶስ ኢየሱስ ደም የተገዛ ቅዱስ ህዝብ ለርሱ የተለየ ወገን ነው አትችልም ክፉ በኢየሱስ ክርስቶስም ስራ የፈረሰ ይሁን አፍርሰናል ስራ የፈረሰ ይሁን እግዚአብሔር ሆይ እኔም ባሪያህ እንድትረዳኝ ጌታ እግዚአብሔር ጸጋ ከኔ ጋር እንዲሆን ይህንንም ደግሞ የከበረ ቅዱስ ህዝብ እግዚአብሔር የዘላለም አምላክ ሆይ እንድትረዳ ልባቸውን እንድትከፍት በኢየሱስ ክርስቶስ ስም ሁላችንንም አሳልፍ የለጸጋ ሰጣለሁ አንተ ብቻ ክብር እኛ ዝቅ እንበል በሁሉ ግን ክብሩ ለዘላለም ተመልሶ ላንተ ይሁን በጌታ በኢየሱስ ስም አሜን እንቀመጣለን ባለፈው ሳምንት የሐዋርያ ሥራ ምዕራፍ 13 ላይ የእግዚአብሔር ቃል በአውሎስ አማካኝነት ጌታ ለጠራቸው ሥራ ከተለዩ በኋላ ጳውሎስና በርናባስ ዮሐንስ የተባለው ማርቆስ በሌሎችም ሊኖር ይችላሉ በስም ያልተጠቀሱ ተልኮውን ይዘው እንደወጡ ዮሐንስ ግን እንደተመለሰ እነሱ እንደቀጠሉ አይተናል ከዛ በኋላ በተለይ አራት ነገሮችን ለማስተዋወስ እንደዚሁ ብዙ እንትኑስ ባልገባም ጳውሎስ በተለይ ከቁጥር 16 ጀምሮ ለህዝቡ በሙሉ የመጀመሪያ የሆነውን በተለይ የሪከርድ የተደረገ የመጀመሪያው ስብከቱን የብሉይ ኪዳንን ተስፋ በሙሉ ከአዳም ጀምሮ እንዲሁም ከአብርሃም ጀምሮ ለነ ይስሐቅ ለነ ያዕቆብ የተገባውን ተስፋ ወደ ክርስቶስ እንደሚጠቁም ያንን ተስፋ እንዴት እንደገለጠና እንዳሳያቸው ከዛ በኋላ ያ ተስፋ ግን ኢየሱስ ክርስቶስ እንደሆነ ይሄን አይተናል ባለፈው ሳምንት ይሄን ሲሰሙ አይሁዶች ያው መቀበል አልፈለጉም ሊቀበሉም አልፈለጉም ይሄንን ሲያይ ግን እናንተ ከገፋችሁት እውነትን ከገፋችሁ ምትድኑበትን እውነት መቀበል ካልፈለጋችሁ ግን እኛ ወደ አህዛብ ዘወር እንላለን ብሎ ጳውሎስ አገልግሎቱን እንደቀጠለና አህዛብ በሙሉ ግን ደስ እንዳላቸው ጌታን እንደተቀበሉ ከአይሁድም ከአህዛብም ጌታን ብዙ ሰዎች ከተማ ህዝብ ሁሉ ወደ ጌታ እንደመጣ
ተመልክተናል ከዛ በኋላ ይሁዶች አስተባብረው ጳውሎስና በርናባስን ከከተማ እንዳወጣቸው እንዲሁ አንስተናል እና አንድ ሶስት ነገሮች ከኛ ጋር አፕሊኬሽኑን ሰርተን ነበር ታሳውሱ እንደሆነ ማንረሳቸው አንዱ የጀመርነው ህይወትና አገልግሎትን እስከ መጨረሻው ድረስ መቀጠል እንዳለብን መንጠባጠብ እንዳለ የጀመረ ሰው ሁሉ አይጨርስምና ያ ግን እንዳይሆንብን በጸሎትም ራሳችንን በማዘጋጀት የጀመርነው ህይወት አለ በክርስቶስ ያገኘነው የጀመርነው አገልግሎት አለ በጸጋ የተሰጠን ይሄንን እስከ መጨረሻው ድረስ እንደ ዮሐንስ ከትተን ከመመለስ እንደ ጳውሎስ መጨረስ እንደሚገባን ይሄንን አይተናል ሌላኛው ያነሳነው እግዚአብሔር ታማኝ ነው ብለናል ለቃሎቹ ትናንት የዛሬ ሳምንት ባነሳነው ሐሳብ ላይ እግዚአብሔር ተስፋ ከሰጠ በኋላ ለሚገባው ተስፋ ቃል የታመነ አምላክ ነው ብለናል ና ዮሐንስ ዘን ሰው አይደለም ሐሳቡንም ይቀይር ዘንድ የሰው ልጅ አይደለም የተናገረውን ይፈጽማል ያደርጋል እግዚአብሔር ታማኝ ነው ብለን ይሄንን አንስተናል ስለዚህ በግልም እንዲሁም በቤተሰብም በቤተክርስቲያንም እግዚአብሔር የገባቸው ተስፋዎች አሉ ሁሉም ይፈጸማሉ ብለናል እንዳጠቃላይ ግን ያነሳነው ሁላችን እዚህ የተሰበሰብንበት አንድ ተስፋ አለን እሱም ደግሞ የጌታ ምጽአት ነው ብለናል ጌታ ይባረክ ስለዚህ ጌታ ይመጣል አሜን እስኪ ጌታ ይመጣል በሉ በሉ ግዴላችሁ እና ምን ተጠብቀው ጌታ ተመልሶ ይመጣል ስለዚህ ሁላችን የጋራ የሚያረገን እሱ ነው ማለት ነው ክብር ለእግዚአብሔር ይሁን ስለዚህ ምን ተጠብቀው ጌታ በድንገት ይመጣል ቀኑን ነው እንጂ ማናውቀው ሰዓቱን ወሩን ነው እንጂ ማናውቀው ጌታ ይመጣል የማይመጣ ጌታ እናመልከምኛ ክብር ለእግዚአብሔር ይሁን ይሄ የእምነታችን መሰረት ነው ስለዚህ በጋራ ትልቁ ተስፋችን ይሄ ነው እንጠብቃለን ብለናል ሶስተኛ ላይ ያነሳነው የእግዚአብሔር ሥራ ሲሰራ ቤተክርስቲያን ሲሰፋ ህዝብ ሲበዛ ከተማ ሲገለበጥ ሰው ሲድኑ ጠላት አይተኛም ብለናል ዛሬም በተወሰነ ደረጃ እናነሳዋለን ስለዚህ የጥላትን ሥራ ማፍረስ አለብን ብለናል ጳውሎስ ያደረገውን ባለፈው ሳምንት አይተናል የክፋት ሁሉ ምንጭ ተንኮል የዳቢሎስ ልጅ መልካምን ነገር የሚያጣምመውን ያንን ጠንቋይ ብዙ ነገር የሚወክል ነው አሁንኛ ለደረስንበት ያ አንደኛው መቶ ክፍለ ዘመን የሚወክል ነው ያ ጠንቋዩ ስለዚህ ማፍረስ አለብን ሁሉ ጊዜ ብለናል ክብር ለእግዚአብሔር ይሁን ዛሬ የሐዋርያት ሥራ ምዕራፍ 14ን ነው የምንመለከተው እዛ ላይ አንድ ሶስት ነገሮች አንስተን ነው የምናየው ይሄ የሐዋርያው ጳውሎስ እና የበርናባስ የመጀመሪያው የወንጌል ተልኮ በድል የመጠናቀቅ ዜና የተሰማበት ወይም ደግሞ የተጻፈበት ምዕራፍ ነው እሱን ነው ዛሬ እንግዲህ ልክ አንጾኪያ ተላኩ ባለፈው ሳምንት እንዳልነው ተልኮ ደግሞ የጌታ ሐሳብ የጌታ ፈቃድ ነው ያንን በድል እንዴት እንዳጠናቀቁ የመጀመሪያው የሐዋርያው ጳውሎስ የወንጌል ጉዞ ምንለው የተጠናቀቀበት ምዕራፍ ነው ብዙ ነገሮች አሉት ግን ባጭሩ ለማንሳት ልሞክራለሁ እግዚአብሔር የተባረከ ይሁን የመጀመሪያው እንግዲህ በዚህ በያዋርያው የጳውሎስ መልእክት ላይ አሁን ከዚህ በኋላ ምናያቸው ዝርዝር ሐሳቦች ቢኖሩም አንዱና መሰረታዊ ነገር ጳውሎስ ከዳነ በኋላ ምራፍ 9 ላይ ከተዘጋጀ በኋላ የተልኮውን አገልግሎት ጀምሮ አሁን ላለነው አገልጋዮች አሁን ላለነው አማኞች ለቤተክርስቲያን መርህ የሚሆኑ ብዙ ነገሮች ያደረጋቸው ነገሮች አሉ በአገልግሎቱ ብቻ ሳይሆን በጽሁፎቹ አሁን ዕብራውያንም እየተማረን ነው ብዙ ሰዎች ዕብራውያን መጽሐፍ የሐዋርያው ጳውሎስ ነው የሚሉ አሉ ያው ባይስማሙም ጳውሎስ ነው ብለን እንኳን ብንወስድ ከ14 በላይ መልእክቶችን በሐዲስ ኪዳን ጽፎ ያበረከተ ሰው ነው እና አብዛኞቹ መጽሐፎቹ አሁንኛ ምንመረራበትን ዶክትሪን ያዙ መጽሐፎች ናቸው ስለዚህ ጳውሎስ ዛሬም የምናነሳው ለኛ ለአገልጋዮች ወደፊትም አሁን ላለን አገልጋዮች ወደፊትም ለማገልገል ለምንፈልግና ለማኞች ሁሉ ለቤተክርስቲያን መርህ የሚሆኑ በጣም በጣም የሚገርሙ ነገሮች እዚህ ላይ ያደረጋቸው ነገሮች አሉ እነሱን ፈጠን ብያነሳለሁ የመጀመሪያው ማነሳው ይሄ እንትኑ ነው ዋና ይሄ ሜጀር እንትኑ ጳውሎስ የተፈለገበትን ነገር ያደረገውን ነገር ነው የማነሳውና ይሄ ስብከቱ ማለት ነው አሁን የተጠራበትን ስራ በአስቸጋሪ ሁኔታ ውስጥ በታማኝነት መቀጠሉ ነው ከበርናባስ ጋብረው
የተጠራበታል ወደ ሐዋርያ ሥራ ምዕራፍ 13 ጋር ስንሄድ ጳውሎስንና በርናባስን ለጠራኋቸው ሥራ ለዩልኝ ነው ያለው አይደል መንፈስ ቅዱስ የጠራኋቸው ሥራ ስላለ ለዚህ ሥራ ለዩልኝ ብሎ ድምጽ ሲያመጣ ቤተክርስቲያንም ያንን ድምጽ ሰምታ ታዛ እነሱ ስትለይ ጇን ስጭን ስታሰማራ ባለፈው አይተናል አሁን ያነሳን ስለሆነ የመጀመሪያው ነገር የተጠራበትን አሁን የተፈለገበትን የተሰጠውን እግዚአብሔር የሚፈልግበትን ጉዳይ በቃ አስቸጋሪ ነገር እንኳን ቢገጥመው ግን በታማኝነት ሲቀጥል ነው የምታዩት ምን አስቸጋሪ ነገሮች እንደገጠሙትም አብረን እናነሳለን ስለዚህ የተጠራው ባለፈው 9 ላይ ሲድን ለሐናንያ እግዚአብሔር እንደተናገረው ቁጥር 15 ላይ ይሄ አንተ እንደምታስበው አሳዳጅ ብቻ ነፍሰ ገዳይ ብቻ ሳይሆን ለኔ በአህዛብ ፊት በነገስታት ፊት እና በእስራኤል ፊት የኔን ስም የሚሸከም የክብር ዕቃዬ ነው ብሎ ጌታ ለዚህ ዓላማ ስለጠራው ጳውሎስ የተጠራበት ሜጀር ፕሮፌሽኑ ወንጌል መስበክ ነው እግዚአብሔር ይባረክ አሜን መስበክ ነው ክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ ከሰማያት እንደመጣ የኛን ሥጋ እንደለበሰ በሕግ ሊገኝ ያልቻለውን ደህንነት ጌታ ኢየሱስ በጸጋ ለኛ እንደሰጠን እንደተሰቃየ እንደተሰቀለ እንደሞተ እንደተቀበረ በሶስተኛው ቀን እንደተነሳ ወደ ሰማይ እንደወጣ ተመልሶ ደግሞ እንደሚመጣ ስለዚህ ከዚህ ውጪ ይሄንን በተለያየ ማብራሪያዎች ያቀርባዋል እንጂ በስብከቱም በመልእክቶቹም ያቀርባዋል እንጂ የጳውሎስ መልእክት ይሄ ነው እግዚአብሔር የተባረከ ይሁን ስለዚህ ይሄን አደረገ ይላልና በተለይ ሁለቱ ምራፎች ላይ ምራፍ 14 እና ምራፍ 13 ላይ ከ8 9 ጊዜ በላይ እነኚህ ቃሎች ተጽፈው እናገኛለን ምራፍ 14 ቁጥር 1 ላይ በኢዮቄም እንደቀድሞ ወደ አይሁድ ምክራብ ገብተው ከአይሁድና ከግሪክ ሰዎች ብዙዎች እስኪያምኑ ድረስ ተናገሩ ይላል። ና በዛ የነበሩ ሰዎች ሁሉ እስኪያምኑ እስኪለወጡ እስኪቀበሉ ድረስ ተናገሩ ይላል። ቁጥር 3ም ዝቅ ብላችሁ ስትመለከቱ ቁጥር 3 ላይ ምልክትና ድንቅ በእጃቸው ይደረግ ዘንድ እየሰጠ ለዘቃው ቃል ስለመሰከረ ስለጌታ ገልጠው እየተናገሩ ረጅም ወራት ተቀመጡ ይላል እየተናገሩ የሚናገሩት ወንጌል ነው ስለ ክርስቶስ ነው ቅድም እንዳልኩት ስለ ሞቱ ስለ ትንሣኤው ተመልሶ ስለመምጣቱ እየሰበኩ እየተናገሩ ይላል ቁጥር 3 ቁጥር 7 ላይ ዝቅ ብላችሁ ስትመለከቱ እዚሁ ምዕራፍ 14 ላይ በዚያን ወንጌል ይሰብኩ ነበር ይላል እና ጳውሎስ እና በርናባስ እንደገና በደረሱበት ሁሉ ይሰብካሉ በቃ ይሄ ሜጀር ነገር ነው የተፈለጉበት ነገር ነው የተጠሩበት ነገር ነው የተሰጣቸው ነገር ነው ቁጥር 15ም እንዲህም አሉ እናንተ ሰዎች ወይ ይህንን ስለምን ታደርጋላችሁ እኛ ደግሞ እንደናንተ የምንሰማ ሰዎች ነን ከዚህም ከንቱ ነገር ሰማይና ምድርን ባህርንም በእርሱም ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌል እንሰብካለን አሉ ይላል ና ሰበኩ ና ዞር በሉ ከማይረባ ነገር ውጡ ወደ እግዚአብሔር ተመለሱ ይያሉ ሰበኩ ይላል ቁጥር 21 ቁጥር 22 እዚሁ ምራፍ 14 በዛችን ከተማ ወንጌልን ሰብከው ይላል እጅግ ደቀ መዛሙርት ካደረጉ በኋላ የደቀ መዛሙርቱ ልብ ያጸኑ በሃይማኖትም ጸንተው እንዲኖሩ የመከሩና ወደ እግዚአብሔር መንግስ በብዙ መከራ እንገባ ዘንድ ያስፈልገናል ይላሉ ወደ ልስጥራ ወደ ኢዮቄን ወደ አንጾኪያም ተመለሱ ይላል በዛ ከተማ እየሰበኩ ይላል ቁጥር 25 ምዕራፍ 14 በፔርጌም ቃሉን ከተናገሩ በኋላ ወደ ኢጣሊያ ወረዱ ይላል ቃሉን ከተናገሩ በኋላ ይላል ምራፍ 13 ቁጥር 5 ላይ በስልማኖም በነበሩ ጊዜ ባይሩ ምክራቦች የእግዚአብሔርን ቃል ሰበኩ ይላል ሲነሱ ማለት ነው ምራፍ 13 ቁጥር 16 ላይ ጳውሎስም ተነሳና ይላል እንዲናገር እድል ከተሰጠው በኋላ በእጁ ጠቅሶ እንዲህ አለ የእስራኤል ሰዎች ሆይ የእስራኤል ሰዎችና የእግዚአብሔርን የምትፈሩ ሆይ ስሙኝ ብሎ
ከዛ የእግዚአብሔርን ነገር ገልጦ ባለፈው ሳምንት እንዳነሳነው ከቡሊ ኪዳን ጀምሮ እስከ አዲስ ኪዳን መጥምቁ ዮሐንስን ጨምሮ ስለ ክርስቶስ ተናገረ ይላል። ስለዚህ ጳውሎስ ያደረገ የነበረው ሜጀር ነገር ምንድነው? ኢየሱስ ክርስቶስን በገባበት ምኩራብ፣ በገባበት ከተማ፣ በቆመበት ፑልፒት ባገኛቸው ሰዎች አዛብም ይሆኑ አይሁዳው የሚሆኑ ሰው ለተባለ ሁሉ ኢየሱስ ጌታ ነው ያለ ይሰብካል። ክብር ለእግዚአብሔር ይሁን አሜን። ያድናል ከሱ ውጪ ሌላ የለም ይላል። እንዳውም ሮሜን ስታጠኑ በወንጌል አላፍርም ይላል። ክብር ለእግዚአብሔር ይሁን። እና ጧትም ስታገኙት ማታም ስታገኙት በሄደበት ሁሉ ይሰብካል። ጳውሎስ መስበኩ ብቻ ሳይሆን ስለ ህይወቱ ደግሞ ያጠኑ ሰዎች እንደሚነግሩን እሱም እንደጻፈው በሁለት መንገድ ነው የሚሰብከው። እነኚህን አሁን ያነሳዋቸው ብቻ ሳይሆን ከዚህ በኋላ ብዙ ነገር ስለምንማር ስለሱ ማለት ነው። አንደኛው ቀድም እንዳልኩት በቃል ነው ተነስተው ኢየሱስ ያድናል ይላል። እግዚአብሔር ይባረክ አሜን። የሚጠበቀው ተስፋ የተጠበቀው እሱ ነው። መዳን በሱ ነው። ከሱ ውጪ የለም። ሰው ሁሉ ሊድንበት የሚገባ ኢየሱስ ነው ያለ በቃሉ ወንጌል ይሰብካል። አንድ ሁለተኛውና ትልቁ ነገር በኑሮው ይሰብክ ነበር። ያ አሳዳጁ ያ ወንበዴ የነበረው ያ ገዳይ የነበረው ያ ፍቃድ የነበረው ላይሰንስ የነበረው ጳውሎስ እንደገና ደግሞ ከተለወጠ በኋላ እንዳውም በመጽሐፍ ቅዱስ በአዲስ ኪዳን ውስጥ እኔ ክርስቶስን መስላለሁ ብሎ የተናገረ ሰው ጳውሎስ ነው። ክብር ለእግዚአብሔር ይሁን አሜን። እኔ መስለዋለሁ በቀሱን መስላለሁ በድፍረት ክብር ለኢየሱስ ይሁንና በቃልም በኑሮም ይሰብክ ነበረ። ስለዚህ ያ ነው ተጽኖ ያመጣው። ብዙ አህዛብ ብዙ ሰው እኛ ጋር የደረሰው ወንጌል እና ሐዋርያው ጳውሎስ ጌታ የተባረከው አሜን በኑሮና በቃል የሰብኩት የነበረው ወንጌል ነው። ውጤት አመጣ። ይሄ ውጤቱ ምን አመጣ? እዚህ ምዕራፍ 14 ላይ ስናየው እዚህ ያሉትን ሰዎች ወደ ጌታ መጡ። ከአይሁድም አህዛብም ሰው ሁሉ ወደ ጌታ መምጣት ጀመረ። ባለፈው ወዳና የአንድ ከተማ ህዝብ ሳይቀር ብዙ ሰዎች ጌታን አገኙ፣ ተቀበሉ። የከተማ ህዝብ ሁሉ አመነ፣ በጌታ አመነ። ከጨለማው ወደ ብርሃን መጡ። ከአህዛብ ላይ የነበረው መሸፈኛ፣ ከወገኖች ላይ የነበረው መጋረጃ እየተቀደደ ሰዎች ወደ ጌታ መጡ። ልባቸው እየተነካ ከተማ ሁሉ ሌላው ደግሞ የሰይጣን መንግስ መነቃነቅ ጀመረ። እግዚአብሔር ይባረክ አሜን። መነቃነቅ ብቻ አይደለም መፍረስ ጀመረ። ክብር ለእግዚአብሔር ይሁን አሜን። ለማፍረስ ጀመረ። ሄ የእግዚአብሔር መንግስ የምትቀናቀናዋን ያችን የጥላትን መንግስ ማነቃነቅ ብቻ ሳይሆን ማፍረስ ጀመረ። ክብር ለእግዚአብሔር ይሁን። ሰዎች ላይ የነበረውን ደዌ ህመም በሽታ ሁሉ መፈወስ ተጀመረ። በፊትም በጴጥሮስ ሥራ የነበረው መንፈስ በሱ ቀጠለና በተለይ ምዕራፍ 8 እስከ ማነው ቁጥር 8 እስከ 11 ስናይ ከመወለዱ ጀምሮ ሽባ የነበረ ኪሎ የማያውቅ ሰው ድንገት ጳውሎስ ሲሰብክ ስለ ክርስቶስ ሲናገር ሲያይ በቃ አመነ። እምነት እንዳለው ሲያይ ታምናለህ አለው። አየውና ተነሳለው ተነስቶ ተመላለሰ ይላል። አንብቡት። ያ ፈውስ ሆነ። ክብር ለእግዚአብሔር ይሁን አሜን። ስለዚህ ሰዎች መፈወስ ጀመሩ፣ መዳን ጀመሩ፣ ድንቅና ታምራት መሆን ጀመረ። እግዚአብሔር በጳውሎስና በበርናባስ ላይ ለራሱ ክብር የሚሆን ታላቅ ነገርን ማድረግ ጀመረ። ይሄ ብቻ አይደለም፣ በየሄደበት ሁሉ ቤተክርስቲያን መትከል ጀመረ። አሁን ባለፈው እንዳነሳ ነው ዋናው ቤተክርስቲያን የመጀመሪያዋ ኢየሩሳሌም ያለችው የአይሁድ ቤተክርስቲያን ነች። አጥሎ ደግሞ አንጾኪያ ቤተክርስቲያን ተመስርታለች። እቺ ደግሞ የአህዛብ ቤተክርስቲያን የተልእኮ ማዕከል ነች ብለናል ባለፈው አንስተናል። ከዛ ጳውሎስ የመጀመሪያውን ጉዞ ሲያደርግ እነኛ አሁን ሰዎች ወደ ጌታ መቀበላቸው፣ ከተማ ሁሉ መገልበጡ፣ የሰይጣን መንግስት ሲፈርስ፣ ሰዎች ሲፈወሱ ያደረገው ነገር ምንድነው? ቤተክርስቲያን ተከላ ጀመረ። እግዚአብሔር ይባረክ አሜን። በየሄደበት ሁሉ ቤተክርስቲያን መትከል ጀመረ ማለት ነው። እና በተለይ እዚህ አራት ትልልቅ ከተሞች ተጠቅሰዋል። ሌሎቹ ባይጠቀሱም በእነኚህ ዙሪያ ደግሞ ብዙ ቸርች ነው የተተከለው። ለምሳሌ ኢቆኒዮን በጲሲዲያ አንጾኪያ፣ አቺ ጲሲዲያ አንጾኪያ ማለት የተላከበት ቤተክርስቲያን አይደለችም።
በጲስዲያ ያለች አንጾኪያ ያለች እና በደረቤ በልስጥራ በነኚ ባራቱ ትልልቅ ከተሞች ቸርች ፕላንት አደረገ ማለት ነው አረጉ እና አሁን እንደኛ አይነት ቤተክርስቲያን ፕላንት አደረጉ ሁሉ ነገር የተሟላ ማለት ነው እግዚአብሔር የተባ እንደ አንጾኪያ እንደ ተናኩባት አይነት ቤተክርስቲያን ህዝብ አለ የሚያስፈልገው ነገር አለ አገልጋዮች አሉ ቤተክርስቲያኖች ሁሉ ፕላንት አደረገ ማለት ነው ايه ብቻ አይደለም በነኝ ዙሪያ ያሉ አካባቢ ይሄ አካባቢ በሙሉ የመጀመሪያውን የወንጌል ጉዞ የሄደበት ሀገሮች በሙሉ የትንሿ ኤሽያ ነው አጠቃላይ አጥለቀለቁት በወንጌል እግዚአብሔር ይባረክ አሜን ተጠለቀለቀ የክርስቶስ አዳኝነት በአገሩ ሁሉ ተወራ ቸርች መተከል ጀመረ በየከተማው ማለት ነው እግዚአብሔር ይተባረከ ይሁን ይሄ ብቻ አይደለም ቤተክርስቲያን ከተከለ በኋላ ደግሞ ቤተክርስቲያኗን የሚመሩ ሰዎች ደግሞ መሾም ጀመረ እና ቁጥር 14 እስከ 23 ያለው ስታነቡ የቤተክርስቲያን መሪዎችን ሽማግሌዎችን በደረሰበት ሁሉ መሾም ጀመረ እና መሪዎችን እየጸለዩ ለጌታ እየጾሙ ለእያንዳንዱ ቤተክርስቲያን ለተተከሉት ቤተክርስቲያን ሁሉ መሪዎችን መሾም ጀመሩ ማለት ነው ክብር ለእግዚአብሔር ይሁን ስለዚህ ጳውሎስ የመጀመሪያው ያደረገው ነገር ቻሌንጅ ነበረው ብዙ ነገር እነ ዮሐንስ ነው ተይደዋል አጋንንት እየተዋጋው ነው አይሁድ እየተቃወሙት ነው ብዙ መከራ አለ ቻሌንጅ አለ ግን የተሰጠውን የወንጌል ሥራ በዛውስ በታማኝነቱ ነው ይሰራ ነበር እግዚአብሔር የተባረከ ይሁን አሜን የተሰጠንን ምንድነው የታለኛ የሰጠን የተጠራንበት የተፈለግንበት አምኖ የሰጠን ምንድነው አሁን እሱን ፈልጉ ማንንም ሰው እዚህ ጉባኤ ያለ ሁሉ አንድ ስጦታ አለን ቢያንስ እግዚአብሔር ይባረክ አሜን ስለዚህ እስከመጨረሻው ድረስ ጸንተን እንድንቆም ያንን እንድንፈጽም ጳውሎስ ምሳሌዎች ትቶልናል እግዚአብሔር የተባረከ ይሁን በታማኝነት ቆመን ይሄንን እንድናደርግ ማለት ነው እና የመጀመሪያውና ዋናው ነገር ያደረገው የተፈለገበትን የተጠራበትን እግዚአብሔር የሚያየውን የሚሸለምበትን ተግባር ያንኑም ስለ ጌታ ማውራት በአፉ በኑሮ ማከናወን ጀመረ ማለት ነው ይሄ ደግሞ ሲመቸው ሳይመቸው በሁሉ ነገር ማገልገል ጀመረ አንድ ሁለተኛው መንግስት ማፍረስ ነው ባለፈው እንዳልኩት መንግስት ነው የሚገነባው የሰይጣንን መንግስት ደግሞ ያፈርሳል ቁጥር 10 ላይ ባለፈው እንዳነሳ ነው ምራፍ 13 አንተ ተንኮል ሁሉ ክፋት ሁሉ የሞላብህ ዲያብሎስ ልጅ የጽድቅ ሁሉ ጥላት የቀናውን የጌታ መንገድ ከመጣመም አታርፍም አለና አሁንም ነው ጌታ እጅ ባንተ ላይ ናት እውር ትሆናለህ አለው ይላል ስለዚህ ምራፍ 14 እና ምራፍ 13 የጳውሎስ አንዱ ምን ወስደው ዋናው ነገር ለምሳሌ እኔ ማገድ ማስተማር ከሆነ ማስተማር ሌላው መዘመር ከሆነ መዘመር አንዱ መጸለይ ከሆነ መጸለይ በተሰጠን ነገር ያደረግን ይያለ እሱ ብቻ በቂ አይደለም አብረን ልክ ከዛ ኩል የሰይጣንን ስራ ደግሞ ማበላሸት አለብን ክብር ለእግዚአብሔር ይሁን አሜን በቃ ለዚህ ነው ሐዋርያው ጳውሎስ የኤፌሶን መልእክት ለኤፌሶን ሰዎች ሲጽፍ መጋደላችሁ ከደምና ከስጋ ጋር አይደለም ካለቆችና ከስልጣናት ጋር በሰማያዊም ስፍራ ካሉ መንፈሳውያን ሰራዊት ጋር ነው ያለውና ውጊያ አለ ጠላት አለ ስለዚህ እሱን ማፍረስ አለብን ሁሉ ጊዜ እየተከታተልን ማለት ነውና ማፍረስ ጀመረ አንዱ ለኛ መልእክ ከዚህ ደቂቃ ከዚህ ጊዜ ጀምሮ ጳውሎስ በመልእክቶቹ በህይወቱ ባገልግሎት ሁሉ ለክርስቲያኖች የሚሰጣቸው ትምህርት የሰይጣንን ሥራ ማበላሸትና ማፍረስ እንዳለብን ነው። እና ያፈርስ ነበር ያፈረሰ ሥራውን ቀጠለ። ሌላው ሶስተኛው ትቶልን የሄደው ምሳሌ እዚህ ምራፍ 14 ላይ የምናገኘው አብረውት የጀመሩ ወደ ኋላ ቢመለሱ እሱ ግን ከጌታ ጋር ቀጠለ። አረለ ያለፈው ሳምንት አንስተናል እና የጀመረው ሰው ቢደግፈው ባይደግፈው ጥሎት ቢሄድ እስከመጨረሻው ድረስ የዚያ የተሰጠውን ዋና መልእክት ይዞ ቀጠለ ባለፈው አንስተናል ጳውሎስ ከጓደኞቹ ጋር ከፋ ተነስቶ የፍልፊያ ወደም ሆነ ወደ ጴርጋ መጣ ዮሐንስ ከርሱ ጋር ተለይቶ ወደ ኢየሩሳሌም ተመለሰ ለምን ተመለሰ ባለፈው አንስተናል እና ሰው እግዚአብሔር የሰጠውን አደራ የሚፈጽመው ሰው አብሮት እስካለ ድረስ ብቻ አይደለም ባይኖርም ማለት ነው እግዚአብሔር ይባረክ አሜን አሜን ደጋፊ ቢኖርም ባይኖርም ማለት ነው
እስከ መጨረሻው ድረስ ለታመንበት ለተጠራንበት ለተፈለግንበት ጉዳይ ህይወትን ቢጠይቅ እስከ መጨረሻው ድረስ ያንን እንድንጨርስ እግዚአብሔር ይጠብቀብናል እና ምን እንደ ተሰጣችሁ እጃችሁ አለ እስከ መጨረሻው ድረስ ጳውሎስ መርህ ነው እየተወለነ ያየው የተሰጠንን ተልእኮ መፈጸም የጥላትን ስራ ሁሉ ጊዜ ነክተን ማፍረስ ደግሞ ሰው ጀምሮ አብሮን አቋርጦ ቢወጣ ግን ልባችን ሳይወጥ እስከ መጨረሻው ድረስ እንድንቀጥል አንድ መርህ የሰጠን እሱ ነው ሌላው አራተኛ ባገልግሎቱ ሁለት ሰዎች ተፈጠሩ አንድ የሚቀበሉ ሁለት ደግሞ የሚቃወሙ ያው ዚውላ ምዕራፍ 13 ቁጥር 45 እና ቁጥር 48 አንብቡት ቁጥር 45 ላይ አይሁድ ብዙ ህዝብ ባዩ ጊዜ ቅናት ሞላባቸው ይላል እየተሳደቡም ጳውሎስ የተናገረውን ቃል ተቃወሙ ይላል ቁጥር 45 ቁጥር 46 ቁጥር 48 ደግሞ አሕዛብ ሰምተው ደስ አላቸው የእግዚአብሔርንም ቃል አከበሩ ይላል ለዘላለምም ህይወት የተዘጋጁ ሆኑ ይላል ሁለት ግሩፕ ማለት ነው ስሙ በደም ስለዚህ እግዚአብሔር ሲሰራ ሁሉ ጊዜ ነውጥ አለ ለውጥ አለ ወይም ተቃዋሚ አለ ደጋፊ አለ የሚሰማ አለ የሚያሾፍ አለ ስለዚህ የጳውሎስ አደራ የተቀበለ ሰው ወይም ከእግዚአብሔር መልእክት የተቀበለ አማኝ ክርስቲያን ሰዎች ቢያጨበጭቡም ባያጨበጭቡም ግን ቀጥ ብሎ መቀጠል ነው ያለበት ክብር ለእግዚአብሔር ይሁን አሜን ለክ የሚያጨበጭም ሊኖር ይችላል ልክ ነው ጥሩ ነው ግን የሚቃወምም ቢኖር ይሄንን ያደረገው አይሁዶች እንዳው ምን አረጉት ይላል በኋላ እንመጣበታል ይሄ ብቻ ነው ወገሩት ሁሉ ይላል እና በተቃውሞና በደጋፊዎች መካከል የተሰጠውን ነገር ጸንቶ ይዞ ቀጠለ እስከ መጨረሻው ድረስ አንድ ጊዜ አሳውሳለሁ እናንተ ረስታችሁ ከሆነ አንድ ምሳሌ ነግራችሁ ነበር አንድ ጊዜ የአይጦች ውድድር ተደረገ ይባላል አይጥ ያው ስለ አይጥ እዚ ካናዳ እናንተ ምናልባት አበሻ ስለሆናችሁ አታውቁም ብዙ እና እንደዚህ አይነት ታውር አይነት ነውና ውድድሩ ምንድነው ሁሉም ሰው አይጡን ይዞ መጥቶ ትልቅ ስቴዲየም ላይ እዚ ቦታ መልቀቅ ነው አይጡ እዚ ጋር ከወጣ የዛ አይጥ ባለቤት በቃ ይሸለማል ማለት ነው እና የከተማ ህዝብ በሙሉ ተጠራ ተሰበሰበ ከዛ በኋላ ሁሉም አይጡን ያዘ ምልክት ያደረገ እና ውድድሩ ይሄንን ወጥቶ እዚ ጋር መድረስ ነው አላ ከዛ ዳኞች አሉ ሁሉም ሰው ተሰብስቦ አይጡን በደንብ አርጎ ይዞ መጥቶ እዚ ለቀቀ ማለት ነው ያው ሁሉም በእንደየተራው ማለት ነው ከዛ ጭምጨባ አለቅ የኔ አይጥ ባይጠኛም ምን እንደሚሉ ብቻ የኔ አይጥ ይያለ ሁሉም ያጨበጭባል ከዛ ግን እዚ ሲደርስ ሁሉም ይወርቃል ምንም ይችን ማለፍ አልቻለም ተቀላል ሁሉም ከሰሩ አንድ አይጥ ብቻ ሽር ብላ ወጣ እዚ ጋር ወጣችና የዛች አይጥ ባለቤት ተጨምጭቦ ተሸለመ ማለት ነው በኋላ ዳኞቹ ጉዳዩ ምንድነው ብለው ኢንቨስቲጌት ሲያረጉ አይጧ ስትመረመር ሁለት ጆሮ አይሰማም ምን ማለት ነው የኔ አይጥም አልሰማችም ወርቅ አለችም አልሰማችም ማለት ነው እሷ ሽር ብላ ነው ወጣችው ማለት ነው ስለዚህ ጭብጨባም ተቃውሞም የማያቆመው አገልግሎት ነው ጌታ የሚፈልገው ክብር ለእግዚአብሔር ይሁን አሜን ስለዚህ ለጭብጨባም ልባችሁ አይሙቅ ለተቃውሞም አትደንግጡ ማለት ነው ና የእግዚአብሔርን ሐሳብ የመጨረሻው ደረጃ አድርሶ ክሩን በጥሶ እግዚአብሔርን ማክበር አክሊል መውሰድ ለዚህ እግዚአብሔር ይጠራ ለዚህ ነው ማለት ነው ና አለ ግን ጳውሎስ በአይሁድም መካከል በአሕዛብም መካከል በሚቃወሙትም በሚቀበሉትም መካከል ቆሞ እስከ መጨረሻው ድረስ እግዚአብሔርን አከበረ ጽናትን ነው የሚያስያስ ይሄንን እስከ መጨረሻው ቀጥሏል ሌላው ተቃውሞ ብቻ አይደለም
አምስተኛ ላይ ስደትና መከራ የመጀመሪያ እንግዲህ ከምራፍ 9 ጀምሮ ነው የጀመረው እዚህ ቦታ ላይ ግን የሆነበትን በተለይ ቁጥር 50 ላይ እንደዚህ ይላል ምራፍ 13 ቁጥር 50 አይሁድ ግን የሚያመልኩትን የከበሩ ሴቶችና የከተማውን መኳንንቶች አወቁ በጳውሎስና በበርናባስ ላይም ስደት አስነስተው ከአገር አወጧቸው ይላል ባለፈው ሳምንት አንብበነዋል ምራፍ 14 ቁጥር 19 እና 20 አይሁድ ግን ከአንጾኪያና ከኢዮቅ ይህን መጡ ህዝቡንም አባብለው ጳውሎስን ወገሩ የሞተን መስሏቸው ከከተማው ደውጭ ጎተቱት ይላል ይሄ ደግሞ የከፋው ነው ማለት ነው ስደት ብቻ ሳይሆን ህይወትም ይጠይቅ ነገር ነው ወገሩት ይላል በመከራና በስደት ውስጥ ጸንቶ ጌታን ማገልገል እግዚአብሔር ይተባረከ የተሰጠውን አደራ መፈጸም መከራ አለ ችግር አለ ብዙ መጽሐፎቹን ብታዩአቸው ያዋርያው ጳውሎስ በሚቀጥለው ምን መለከተው ብዙ ፈተና ደርሶበታል እና ግን ከክርስቶስ ፍቅር ማንንም አይደየኝም ይላል መከራ ቢሆን ጭንቀት ቢሆን ስደት ቢሆን ረሃብ ቢሆን ማጣት ቢሆን ማግኘት ቢሆን ከክርስቶስ ፍቅር ማን ይለየኛል ይላል እና ብዙ ጽሑፎች ጽፎልናል ብዙ ጊዜ እስር ቤት ገብቷል ብዙ መልእክቶቹ የጳውሎስ የእስር ቤት መልእክቶች ናቸው ታስሮ ነው የጻፋቸው እሱ በእስር ቤት ውስጥ ሆኖ ግን ውጭ ያሉትን በጌታ ደስ ይበላችሁ እያለ ይጽፋል ክብር ለእግዚአብሔር ይሁን አሜን አሜን አስራውት ምራፍ 16 ላይ ግን እስር ቤት ሆኖ ይዘምር ነበር ይላል እስር ቤት ገብቶ ሲያመሰግን የወህኒው መሰረት ተናወጠ ይላል ክብር ለኢየሱስ ይሁን አሜን መከራ አለ ስደት አለ ፈተና አለ ግን በመከራው ውስጥ በስደቱ ውስጥ ጳውሎስና ሲላስ ከጌታ ጋር ነበሩ ጸንተው ለዛሬ ላለነው አማኝ አገልጋይ ክርስቲያኖች ሞዴል የሆነ ነገር የተውልን ለማገልገል የተሰጠን ነገር በስደትና በመከራ ውስጥ ጸንቶ የተሰጠን መጨረስ ከጳውሎስ ነው ምንማረውና ይሄንን እዚህ ላይ ሲያሳየን ወይም ደግሞ ምሳሌ ሲሆንልን ታዩታላችሁ ሌላው ስድስተኛውና መሰረታዊ ነገር ሰሚሽን ነው ወይም ደግሞ መታዘዝ ምራፍ 14 ቀድም ያነበብኩት ቁጥር 26 እስከ 27 ከዚያም ስለፈጸሙ ሥራ ለእግዚአብሔር አደራ ወደ ተሰጠበት ወደ አንጾኪያ በመርከብ ሄዱ ይላል በደንብ ስሙኝ የኢትዮጵያ ቤተ ክርስቲያን ብዙ ነገር የናጣት ያስቸግራት ነገር ጸጋ የተሰጣቸው አገልጋዮች ማጣቷ ብቻ ሳይሆን ከተነሱ በኋላ ጸጋውን መነገጃ አድርገው ቤተክርስቲያን መበታተናቸው ነው ወይም ለማፍረስ መሞከር ነው ጳውሎስ ልክ የአንጾኪያ ቤተክርስቲያን እጅ ጭና አሰማራቸው ከዛ በኋላ ሄደ መስበክ ጀመረ ሲሰብክ ታምራት ሆነ አጋንንቶች ውር ሆኑ ሰዎች ተፈወሱ ሰው ዳነ ከተማ ህዝብ ተገለበጠ ሰዎች ሁሉ አጨበጨቡለት ሰው በዛ ቸርች ተከለ እንዳውም ቢያንስ ቅድም እንኳን የነገርኳችሁ አራት ቤተክርስቲያን ተክሏል አይደል አይደል ስለዚህ ያንዱም ባለቤት ነኝ አሁን እንደምንለው ምናምንና ሄ ምናምንና ድልችቦና ምናምን የጳውሎስ ቸርች አላለ በቅ አገለገለ በተሰጠው ሰበከ አስተማረ ጎበኝ አሳደገ አብሮ ሰራ ግን ለላከችው ቤተክርስቲያን ግን ሂዶ ሪፖርት አደረገ ይላል እግዚአብሔር የተባረከ ይሁን ይሄ ሰሚሽን ነው ክብር ለኢየሱስ ይሁን አሜን አንድ ቦታም ላይ ከማበረታታት በጸሎት ከማገዝ ከመጎብኘት በጽሑፍ ከማጽናት በስተቀር ጳውሎስ የትኛውን ቦታ ላይ አንዳንድ ቤተክርስቲያን ረጅም ጊዜ ቆይቶ አገልግሏል ግን አሁን እንደምናየው ውጥንቅቱ ለጠፋ ዘመን ጳውሎስ አንድም ቤተክርስቲያን ላይ የእግዚአብሔርን ቤተክርስቲያን የግል ንብረት ሲያደርግ አታዩትም ቤተክርስቲያን የማንም የግል ንብረት አይደለችም ክርስቶስ በደሙ የዋጃት ነች እኛ በሙሉ ፓስተር ፍጹም ምንም ባላደረናን ጠባቂ አገልጋዮች እድሜያችን እስካለና ጸጋ እስከተሰጠን አገልግለናል ነገ ደግሞ እግዚአብሔር ለሚጠራው ሰው እናስረክባለን ቆርቆሮ ወይ እንጨት ፋብሪካ አይደለችም የእግዚአብሔር ቤት ነች ክብር ለእግዚአብሔር ይሁን ይሄንን ያደረገልን ጳውሎስ ነው ና ሰሚሽን በጣም በሚገርም ሁኔታ ስለመታዘዝ ወይም እንደገና ደግሞ ስለአክብሮት አብሮ ስለመስራት ቤተክርስቲያን ስለማክበር ብዙ ነገር ጽፎልናል
بسالي فيليبسيوس ملك تندم التاوقوت تلاقو يمتازز مسالي هونن جيتان سيامتا بكرسوس ينبرو حساب بنانتزن دقمو يهوني لان لارن السو بكزيابير ملك سينو سالي كزيابير غار كل النتل مكبات اللي ميقبا نقر عالقو ترون نقر جن يباريان ملكيزو إلان بس هو مسالي هونو راسو البادو عدرق بمسلو من دسو تغيتو لموت مقوال يمسك الموت يتعزز هون إلان سلف ككرسوس تمارو إلان بزي مكنيات لو كزيابير غار كف يعدرقو إلان نعم متازز سميشن يبزو أغلقائيو يبزو بيتكرسيان شكر مكبابل مكبابل متاززنو سقا بكزيابير سقا يسطال لتسطل عندان لسووش بزو سووش عقاد لوني يكزيابير سقا تقل طباتشو ببيتكرسيان تلق نقر يجيتا ستاكام باتشو سقا وينسو مسلواتشو كبيتكرسيان وطو للانا قل مارك مكرو بادواتشو نقرر بزو سووش عقاد لو نعي سرام لمن مساتاو لبيت كريستيانو كبر لك زيابير يقول عمي اندق البنك قنزل يزنو عن نكساكسم زيابير يودلون يا درقال جيتاي بارك براعي بفجين زيابير ساتو مادرق يتشالا نقر قل زيابير يساتان النقر نقل لاتشن متاقم عن نكلم ناب عولوس اينن سيارقنو متاقم بسرعو سرعو اللو إلان هيدنا بيت كريستيانو على ريبورت على الرج إنديت إخزيابير أحزابن دعمو بر يدهنت بر عندك فتلات إنديت إنددانو سنت بيت كريستيان ده تتكلم مريو تشند شومة ينبرون نجار بمرو بس ألا يولد إجتنا ولا ألا يولد مريو تشو للاك تشو بيت كريستيان هيدو سميت على الرج إلى ريبورت على الرج يبتشاسه هون أيارك أنا من السجارة تكمة إيران هولتين يوم جزو كما جمرو بفيت مالتنا ايه سفراء يبيت كرسيا معنى يمسح قلو سواكي وج يمجن مريو يميشل ويم دقمو يونجر تلكو سبسبانو تبلونو ببيت كرسيا عن تاريك ميتاوكو نا يميشل ريبورت يتدر رقبت اولو سننا برناباس يسايت عن المنجس عفرسو يكزيابير المنجس اسفافتو ونجيل بتنشو عيجيا تطلق لكو كبر لك زيابير هون اولنين دمنا قراتشو بتشارلم جيتاي بارك يسوس كبرو سيطان تواردو اكبابو بمولو بيسوس شتا تلوطو مقارجة هلو تقدو ايه يميشن يمجمرا ويميشن سبسبا يتدرق بطبوتان هواري السلام رفاس لارات قطر حيا سدسسك حيا سبا تمادر نا وقنو تشوي ري عند نقر لنقراتشو اكزيابير بنيا يجمرو نقر اندي قطل تفلقالاتشو Submission matters is a very important. Ijig betam wasany hona nagar beyotachu matters. Bizu sawach nitazazallen egziabherin nom nitazazaw nilallen. Egziabherin mitazaz saw le saw itazazal. Baram bismun. Le geta balachu le saw sir'at hullu tagazu nom mino. Na betekristiyan mengist betesab begziabher yetemeseratu taqwamoch nachu. بيتسووس عندو لعندو بعلميس ميسلا بعد لجوج لولا جوج كذي بتلقى قامي من الناس عهم إنيا بيتكريستيان لما فتر زيارة لما سدست كفر لقاتشو يمسحون أولاد إن دلناهم قبل يلبن سلذي متعزز بتعام كل فينا قرنو باي جباتشو بزوسو بحسروتني متعزز تجري لبتم بزوسو بعندو بعما هولم بايهون أبزانيا وزت أنا زت أي برسنتو بحسروتني متعززان ለየ ለዳቆን አታላፊ ሆነ ያገልግሎት ዘርፍ መሪዎች ለቤተሰብ መስሪያ ቤት ላለቃቹ ለሚያሰራች ሁሉ መታዘዝ ይኖርባቸዋል ከኃጢያት በስተቀር ከኃጢያት በስተቀር መታዘዝ እጅግ በጣም ቁልፍ ነገር ነው ሰዎች ባለመታዘዛቸው ብዙ ነገር ያጣሉ እና መጽሐፍ ቅዱስ አንዱ የሚያስተምረን መርህ አውሎስም ዛሬ የሚነግረን ዛሬ ላነሳ የፈለኩት እጅግ በጣም በህይወታችን ጠቃሚ እግዚአብሔር አሁን ትልልቅ ነገር ሪቫይቫል መጥቷል ሪቫይቫል ይምጣ ብላችሁ እንዳትጠብቁ እየመጣ ነው አረን መጥቷል ጀምሯል ሪቫይቫል ምንድነው ሪቫይቫል አምልኮ ነው ሌላ እኮ ምንም ነገር አይደለም ሰው ሲያመን ቀድማ ላያችሁ እዚ አምልኮ መሪዎች ሳስመልኩ የነበረው እግዚአብሔር ክብር ሪቫይቫል እሱ ነው ሰው ወደ እግዚአብሔር ወደ መፍራት ወደ ቃሉ قالوا رماتنات ولم تتعزز كمتا سوى التلوى ولم اللوت كمتا يكر كالا يكر تاكسد
ወደ ፍቅር ከመጣ ሪቫይቫል እኮ ይሄ ነው እና እግዚአብሔርን ማምለክ ይሄ ሪቫይቫል እንደዚህ ነው እና እንዲቀጥል መታዘዝ አንዱ ቁልፍ ነገር ነው ለቤተ ክርስቲያን ባለፈው ብያለሁ ለቤተሰብ ላለቆቻችን ለመንፈስ ቅዱስ ለእግዚአብሔር መታዘዝ ይኖርብናል እግዚአብሔርን የምንታዘዘው ሰው ውስጥ ነው ክብር ለኢየሱስ ይሁን አሜን አሜን ስለዚህ መታዘዝ አንዱ ቁልፍ ነገር ነው ጳውሎስ እዚህ ቦታ ላይ የሚያሳየን እሱ ነው በደረሱበት ቤተክርስቲያንን ሰብስበው እግዚአብሔር ከነሱ ጋር ያደረገውን ሁሉ ለሐዛብ ሃይማኖት ደጅ እንደከፈተላቸው ተናገሩ ይላል ሄደው እንደዚህ ሰርተናል ብለው ሪፖርት አቀረቡ ይላል ይሄ እንግዲህ በተግዳሮቱ ሆነው የተሰጣቸውን ተልኮ የፈጸሙበት ነው ሁለተኛ ልካቸውን ወይም ደግሞ ለአሁን ላለለው ሰው መርህም ይሆን ሰዎች ነን ሰው ነን ብሎ ልካቸውን ያስቀመጠ ሰው ነው ጳውሎስ ይሄን በደንብ ስሙኝ አንዱ የዛሬ መልእክት ይሄ ነው ቁጥር 14 ምዕራፍ 14 ቁጥር 15 እንደገና አነባዋለሁ ቁጥር 15 እንዲህም አሉ እናንተ ሰዎች ሆይ ስለምን ይሄንን ስለምን ታደርጋላችሁ እኛ ደግሞ እንደናንተ የምንሰማ ሰዎች ነን እስኪ ሰውነን በሉ አንድ ጊዜ በትህትና ድገሙ ሰውነን በሉ በሉ አንድ ገና እንደ ለሶስተኛ ሰውነን እሄ ትልቅ ዶክትሪን ነው ትልቅ ትምህርት ነው ጳውሎስ አሁን ላለነው አገልጋዮች ወደፊትም ለምንነሳው ተነስተናል ብለው ለነበሩት ሁሉ መርህ የሆነ ትልቅ ነገር ነው ያስቀመጠው እናንተ ሰዎች እኛም ሰውነን አለ ይሄንን ልክ ማወቅ ብየዋለሁ እኔ ልካችንን ከልክ አለማለፍ ገደብ አለመጣስ ሁኔታ የተፈጠረው እንደምታውቁት ቀድም እንዳነበብኩት ከተወለደ ጀምሮ ሽባ የነበረ ሰው ጳውሎስ ሲያስተምራየ ተኩር ብሎ ሲመለከተው ውስጡ እምነት አየ ይላል የመጀመሪያው የጳውሎስ ታምራት ነው ጳውሎስ የመጀመሪያውን ታምራት እግዚአብሔር በሱ አልፎ የሰራበት ነው ከዛ አየው መዳን ትፈልጋለህ አለው በዚህ ሰውየው ደፈልጋለሁ ሲል በተነሳና ተመላለሳለው እግዚአብሔር ይባረክ አሜን ወንጌል ይፈታል አሜን በሉ ወንጌል ይፈታል እግር ለሌለው እግር ይሰጣል ክብር ለእግዚአብሔር ይሁን አሜን ስለዚህ ተነሳና ተመላለሰ ይላል ከመወለዱ ጀምሮ እግር የሌለው ሽባልክ ጴጥሮስ ምዕራፍ 3 ላይ ሐዋርያ 11 ስናጠና እንዳየነው ከዛ በፊት ምዕራፍ 2 ላይ ስለ ክርስቶስ አዳኝነት ሰብኮ ምዕራፍ 3 ላይ ያንን ቤተ መቅደስ በር ላይ ቁጭ ብሎ ይለምን የነበረውን ሰው እንዳደረገው ጳውሎስም እዚህ ጋር ሲያረግ ታዩታላችሁ ተነሳለው እግዚአብሔር ይባረክ አሜን ብድግ አለና አገር ሁሉ የሚያቀው ሰውዬ በልስጥራ ተመላለሰ ይላል ያን ጊዜ አንድ ነገር ተፈጠረ የተፈጠረው ነገር ምንድነው አካባቢ ያሉ ሰዎች በሙሉ ያ ከተማ ልስጥራ ነው ይሄ ሆነው ልስጥራ ማለት ጢሞቴዎስ የተወለደባት ከተማ ነች ብዙ ሰዎች ጢሞቴዎስም እዚህ ላይ ነው በመጀመሪያው ሐዋርያው ጳውሎስ የወንጌል ጉዞ ነው ሄዳ ነው ይላሉ እና ይቺ ከተማ የሚኖሩ ሰዎች ሁሉ ዲያ የሚል አምልኮ የሚያመልኩ ናቸው ቤተ መቅደስም ነበራቸው እና ከዛ በኋላ አዩና ህዝቡ ሁሉ ተደነቁ ይሄ ሰው ሲፈወስ ኖ ይሄንንም ማለት ያደርግ የሚችል ሰው አይደለም እነኚህ አማልክት ናቸው አሉ ከሄ አማልክት ይሄ ዲያ የሚሉት የነሱ አማልክት ማለት ዛም ቤተ መቅደስ ሰርተው የሚያመልኩት እሱ ነው ይሄን ያደረገው አሉና በጣም የሚገርመው ጳውሎስን ሄርሜን በርናባስን ደግሞ ዲያ ብለው ስም አወጡላቸው ምናልባት በእነሱ አማልክት በራሳቸው ቋንቋ እነኚህ ይሄንን ከመወለዱ ጀምሮ እግር የሌለው እግር ከሰጡ ሰው አይደሉም ሰው ይሄን ሊሰራ አይችልም አሉ። ግምታቸው ጥሩ ነው ግን አቅጣጫውን ቀየሩት እንጂ ሰው ሊሰራ አይችልም ታምሬ ጌታ ነው አሜን ስለዚህ ስማውጡላቸው ምናልባቸው ጳውሎስን ሄርሜል አሉት በርናባስን ደግሞ ዲያ ብለው ስማውጡላቸው ايه بتشارلم سمعوا طاطاتشو بتشا سايሆን እነኚህ ሰዎች አማልክቱ ነው እኛ መካከለ ስለተገኙ በቃሉና ጠቦት ገዙ አዘጋጁ ያበባ ጉንጉን አዘጋጁና እዛ ቤተ መቅደስ ይሄ ካህኑ መጣ ሊሰውላቸው ማለት ነው
ያንጊዜ ጳውሎስ ሰማ ጳውሎስና በርናባስ ሰሙ ሶስት ነገር አደረጉ በደንብ ስሙነኝ ይሄን ሲሰሙ አንደኛ የለበሱት ልብስ ቀደዱት ይላል ልብሳቸውን ምን አደረጉ ቀደዱ ይላል ይሄ ብቻ አይደለም ጮሁ ይላል ኦ ብለው ጮሁ ይላል ይሄ ብቻ አይደለም ሮጡ ይላል ህዝቡ መካከል ተቀላቀሉ ምክንያቱም ያመጡባቸው ነገር የሚያስጮህ ነው ልብስ የሚያስቀድር ነው እንደገና ደግሞ ንሳ የሚያስገባ ብቻ ሳይሆን ተንበርክኮ በጭንቅላት ተንበርክኮ ንሳ የሚያስገባ ነው ሮጡና መካከላቸው ገብተው ሰውነን አሉ እስኪ ሰውነ ይበሉ በሉ ሰውነን እን መልእክቴን የምትሰሙ እግዚአብሔርን ለማገልገል ተጠርቻለሁ ተቀብቻለሁ ምትሉ ወንድሞቼ ቶች ሁሉ ምንም አይነት ነገር በእናንተ ጌታ ቢሰራ ሰውናችሁ ሰውነን ሰውናችሁ መከበር የሚገባው በቀራንዮ መስቀል ለሰው ልጆች በአራቱ ማዕዘናት እንደ ጥብቆዳ የተወጠረው በሰማይና በምድር ታምራትን የሚያደርግ የማይሞት ክብር የሱ ብቻ የሆነ የናዝሬቱ ኢየሱስ ነው አሜን ባይ ብሳውን ጌታ ነው ክብሩን ለሌላ የማይሰጥ እሱ ብቻ ጌታ የሆነ እስኪ ሳውና ይበሉ አንድ ጊዜ ሌላውን ወክላችሁ ሳውነን አሉ ሳው ምን አይነት የተሰራ ከት ካፈር ምንም የማይችል የሚሞት የሚበሰብስ ሁለት ቀን ቤት የማይቆይ እግዚአብሔር ሰጣው ስንፋስ ከውስጡ ሲወጣ ራስሽ እንኳን ባልሽን ሚስትህን ልጅን አስከሬን ብለ ነው የምጠራው አስከሬን ውበታችን ጌታ ነው አሜን አይ ውበታችን ጌታ ነው ሃሌሉያ ከሱጭ ምንም ነገር ማድረግ ማንችል ሰዎች ነው ሰውነን አለ አንደኛ ዜና ምራፍ 29:12 ባለጠግነትና ክብር ካንተ ዘንድ ነው አንተ ሁሉን ትገዛለህ ኃይልም ብርታትም በጅህ ነው ታላቅነትም ለሁሉ ኃይልን ለመስጠት በጅህ ነው ይላል እግዚአብሔር ይባረክ አሜን ሲመልካምነት ሁሉ የጌታ ነው ምትሉ አሜን ወሪ መልካም ሁሉ ከጌታ ነው ስለዚህ እኛ ጋር የለም ከተማ ቢገለበጥ ገብቷቸዋል ከተማ ቢገለበጥ 20 ቸርች ቢተከል ሚሊየን ቢመጣ ስቴዲዮም ቢሞላ ሰውነን እስኪ ሰውነን ይበሉ አንተም ሰው እኔም ሰው ሰዎች ነን ክብሩ ግን የማን ነው የጌታ ነው ሁሉ ከአንተ ዘንድ ነው ከእጅ የተቀበልነው ሰጥተናል አለ ዳዊት ሁሉ ከእጅህ ነው ህይወት ከእጅህ ነው ስጋ ከእጅህ ነው መንፈስ ከእጅህ ነው ነፍስ ከእጅህ ነው ሁሉ ከማን ነው ከጌታ ነው ሲጠቀለል ጳውሎስ ሁሉ በጸጋ ነው ይላል እስኪ በጸጋ በሉ ጸጋ ማለት ባጭሩ ነፃ ስጦታ ማለት ነው ከሰው የምንለይበት አንድ አሜሪካዊ ጸሐፊ አንድን ሰው ከሰው ሚለየው ጸጋ ነው ብሎ ጽፏል እግዚአብሔር ይባረክ አሜን ሰውነን ምን በላ ምን ጠጣ አብሮሽ ካለው ጎረቤት አብሮ ካለው ጎረቤት የምትለይበት ቆልፍ ነገር ቢኖር አንድ ነገር ጸጋ ብቻ ነው ምህረት ነው ክብር ለእግዚአብሔር ይሁን አንተም ሰው ነህ እሱም ሰው ሂንዱም ሰው ነው ቡድሂዝም ሰው ነው ቻይኒዝም ሰው ነው ሁሉም ሰው ነው አንተም ሰው ነህ እኔም ሰው ነኝ እኛም ሰው ነን ሰውን ሰው ያደረገው ኮሚኒስት እንደሚሉ ስራ ሳይሆን ሰውን ሰው ያደረገው መንፈስ ቅዱስ ነው እስኪ ገሱን ያደረገኝ የምትሉ አሜን በሉ ጌታ ይባረክ ሰውን ሰው ያደረገው ጸጋ ነው ጸጋ እንደውም ሐዋርያው ጳውሎስ በግልጽ ይጽፍልናል አንደኛ ቆሮንቶስ ምዕራፍ 15 ቁጥር 10
ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ ይላል ክብር ለእግዚአብሔር ይሁን ለእኔም የተሰጠኝ ጸጋ ከንቱ እንዳልነበረ ከሁላችሁ ይልግን ደከምክልና ዳሩ ግን ከኔ ጋር ያለው የእግዚአብሔር ጸጋ እንጂ እኔ አይደለሁም ይላል ስለዚህ بنዘምር በጸጋ ነው بنናስተምር በጸጋ ነው بنሰብክ በጸጋ ነው بنማር በጸጋ ነው ተማራማሪ ብትሆን በጸጋ ነው ሳይንቲስት ብትሆን በጸጋ ነው ጨረቃ ላይ ብትወጣ በጸጋ ነው ኢንጂነር ብትሆን በጸጋ ዶክተር ብትሆን በጸጋ አገልጋይ ብትሆን በጸጋ ፓስተር ብንሆን በጸጋ ዘማሪ ብንሆን በጸጋ የሆነውን ሁሉ የሆነው በጸጋ ነው እስኪ በጸጋ በሉ በሉ በጸጋ ነጻ ስጦታ የጌታ ስለዚህ ጳውሎስ አንዱ የመሰረተልን አሁን ይሄ ሆነው ነገር ሁሉ ከኔ አይደለም በጸጋ ነው እግዚአብሔር በሚሰጠኝ ጸጋ እግዚአብሔር የተባረከ ይሁን አሜን አሜን እግዚአብሔር ስለሰጠን ጸጋ እስኪ ለእግዚአብሔር ክብር አምጡ በእልልታ በጭብጨባ ጸጋው ነው ጸጋው ነው አሜን ጸጋው ነው ስለዚህ የሆነ ነገር ብልጭ ካለብን ጸጋው ነው እሱ ከሄደ ምንም አይደለም ምንም ምንም ስለዚህ ጳውሎስ የገባው ሰው በጸጋ ነው አሁንም ቀጣዩን ዘመናችንን ሁሉ ምናልፈው እግዚአብሔር ምናስከብረው ምናገለግለው ሪቫይቫል የሚቀጥለው በእግዚአብሔር ጸጋ ነው ክብር ለእግዚአብሔር ይሁን አሜን መንፈስ ቅዱስ በሚለቀው ጸጋ ነው ይሄ ደግሞ ይላል ጳውሎስ እኛ ሰውነን ካለ በኋላ ቀጥሎ አንድ ትልቅ ነገር ነው ያደረገው አሳባቸውን ከላይ አሁን እነሱ አበባ ጉንጉን መስዋዕት አቀርበው አምላክ ብለው ሊሰውላቸው ሲል ነው እየሮጠ እየጮኸ ብሎ ለነሱ ይሄንን ትምህርት ያስተማረውና ከዛው ሲወጣ አስተዋቸው ይላል ጮኸ ግን እንደዚህ ይላል አውሎስ ሁለተኛ ጢሞቴዎስ ላይ እንደምታውቁት ምዕራፍ 4 ቁጥር 6 ላይ መስዋዕት እንደሚደረግ የኒሄዎስ ሊሰዋ ቀርቧል ካለ በኋላ መልካሙን ገድል ተጋድያለሁ ሩጫውን ጨርሻለሁ ኃይማኖትን ጠብቂያለሁ ካለ በኋላ ምንድነው ያለው ቁጥር 8 ላይ አሁን አክሊል ተዘጋጅቶልኛል አለ አሜን ከዲያ አምላክ ሳይሆን ከልዑል እግዚአብሔር አሜን ባሉ ከሰው ሳይሆን ከጌታ ሲገጌታ ጠብቃለሁ ሚል አሜን ይላል ጮህና መልካሙን ገድል ተጋድያለሁ ሩጫውን ጨርሻለሁ ኃይማኖት ጠብቂያለሁ ሰብኪያለሁ አገልግያለሁ ዘምሬያለሁ ሩጫለሁ ለጌታ ኑሬያለሁ ግን ይጠብቀኛል አለ ምን የአበባ ጉንጉን አይደለም ሰማይ ያለ አክሊል ክብር ለእግዚአብሔር ይሁን እሱን የምቀበለው ደግሞ ከዲያው አምላክ ሳይሆን ከሞተውና ከተነሳው በአብ ቀኝ በክብር ከተቀመጠው ከመልሶ በሚመጣው የሰው ፊት አይቶ በማያዳላው ከልዑል እግዚአብሔር እጅ ያንን ቀን እቀበላለሁ አለ ሃሌሉያ ትቀበያለሽ ያን ቀን ከጌታ ትቀበላለህ ትቀበላላችሁ ትንሿ ተመዝና ያደረግና ብቻ አይደለም ያሰብናት በእግዚአብሔር ቤት ላይ በእግዚአብሔር ሥራ ላይ የገመትነው አለ ያሰብነው ተጠራቅሞ ያቀን ይላል በነጩ ዙፋን ላይ ጌታ ሲቀመጥ ክብር ለእግዚአብሔር ይሁን አሜን ልክ እንዳለው መጣለው እንዳለው መጣለው ብቻ አይደለም እነሆ በተሎ መጣለው ለእያንዳንዱ እንደ ሥራው ዋጋ እንደ ሠራው መጠን ዋጋውን ከፍል ዘንድ ዋጋው ከማን ጋር ነው ያለው ከኔ ጋራ እመጣና ሁሉ ነው ፍቅ ይቀርባል እስከ ሥራችን ክብር ለእግዚአብሔር ይሁን ያን ጊዜ በስውርና በግልጽ ጌታን ያገለገሉ በሙሉ ተሰብስቦ አክሊሎቻቸውን ከፈሏቸዋል ክብር ለኢየሱስ ይሁን ያቀን አክሊል ምንቀበልበት እንደሆነ ጳውሎስ ያስቀምጣል ስለዚህ እነኚህ ሰዎች ምን አደረጋቸው ከኛ ላይ ተነሱና አላቸው ከኛ ላይ አናቹን አንሱና አለና ከዛ በኋላ ያላቸው ልንገራችሁ ቁጥር 15 እንዲሁም አለ እናንተ ሰዎች ይህንን ስለምን ታደርጋላችሁ እኛ ደግሞ እንደናንተ የምንሰማ ሰዎች ነን ከዚህም ከንቱ ነገር ሰማይና ምድርን ባህርና በርሱ ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌል እንሰብካለን አሜን ዘወር በሉ አለ
كبر لا يسوس يهون عيناتكم عنسو كمدر كسولاي ولا سماي تملكتو امين ايهن يفتر ايهن يسرى عل كبر هلو يمانو يسونو سي كبر يسونو بلو امين سي ملك يسونو سنسبك يسونو يونا نغر كمتا كبر يمانو يجيتانو يهونو بسونو يهونو كسونو يهونو لغمو لسونو كبر لك زيابير يهون ارسوما اللفو تولدوك احزابن اللو بغزارا ساتشو قدانا يهدوزن تواتشو يلال قطرة سرا سدس قطرة سرا سبات كزيم اللوغار ملكامن سرا يسرا كسماي زنابن فرين يميشي يميهون ابتن ورا سيسات ان لباتشن مببن النابد استاسي مولا راسون يالم سكر عالتوم امين قدر اسراسم ينينن بلاو انداي سوولاچو بچينك استواچو كبر لاغزيابير يهون كبر لاغزيابير يهون امين سلازي زوار بالو مسواتاچو تككلناو نغرغن ادراشيا ستتالو اغزيابير يبارك كبر لا يسوس يهون يتساسات ادراشيا نو إنيا عندنا أنتو سوّجنا لسجد اللت لسوّى اللت يميقبا بسماعي بمدر يكبر ينقستات نقوس يجيتوش جيتا يسوس بيتشان سوّي يونم نسعي وطاو السنو على جو سنزي من نادرقو نقر هلو عندنيا منشالو منشو كسماعيو سي كسماعي بلو كاكزيابير زندنو كزانو ميمتاو قدم እንዳልኩት እግዚአብሔር ነው ጸጋን የሚሰጥ ከሱ ጋር ነው ደግሞ በሱ ጸጋ ነው ውጤቱና መጨረሻው ደግሞ ለሱ ክብር ነው ክብር ለእግዚአብሔር ነው እስኪ ለሱ ክብር ነው በሉ እግዚአብሔር የከበረ ነው አሜን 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 እግዚአብሔር የከበረ ነው ስለዚህ ሁሉ ነገር ደግሞ ለሱ ክብር ነው ሮሜ ምዕራፍ 11 ቁጥር 36 ላይ እንደዚህ ይላል ሁሉ ከርሱ ሁሉ በርሱ ሁሉ ደግሞ ለርሱ ነውና ለዘላለም ክብር ለሱ ይሁን ይላል እስኪ አሜን በሉ ግደላችሁ አሜን ግደላችሁ አሜን በሉ አንቺ ቤት ሁሉ ከሱ ነው አሜን ወይ ከሱ ነው ሁሉ ደግሞ በሱ ነው ሃሌሉያ እንደ እብድ ሰው ምጮሃላችሁ ሁሉ የጌታ ነው የምትሉ ቤታችሁ ላይ አሻራ ያላችሁ ክብር ለእግዚአብሔር ይሁን አሜን ሁሉ የጌታ ነው የሰው እጅ የለበትም የኔ እጅ የለበትም የጌታ ነው የምትሉ አጨብጭቡ ለሰራዊት ጌታ ለእግዚአብሔር ከሱ ነው በደንብ አጨብጭቡ ለሰራዊት ጌታ ለእግዚአብሔር ከሱ ነው በሱ ነው ለሱ ነው አሜን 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 ከጌታ ነው ከጌታ ነው ከጌታ ነው ከጌታ ነው ከጌታ ነው በጌታ ነው ደግሞ ለጌታ ነው ክብር ለእግዚአብሔር ይሁን አሜን ከሱ በሱ ለሱ እንድንሆን ያደረገን አምላክ ስሙ ለዘላለም የተባረከ ይሁን እንጸልይ Elikna tu tu elikna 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 el